በደብረ ታቦት ማን ነው በደብረ ብርሃን ከተማ ተገኝተናል በዚህ በባነሩ ላይ እንደምትመለከቱት እንግዲህ የግሎባል አሊያንስ ለኢትዮጵያን መብቶች ከቺልድረን ራይት ቫዮለንስ ፕሪቬንሽን ፈንድ ጋር በመተባበር ነው ይሄንን ዛሬ የምትመለከቱት እንድጋፍ ያደረጉት በአጠቃላይ በዝርዝር ለማስቀመጥ ግሎባል አሊያንስ ከተባባሪዎች ጋር በመሆን 3000 በላይ ፍራሾችን ከ3000 በላይ ብርድ ልብሶችን ለ9000 በላይ ደረቅ ሳሙና ከ2000 በላይ የሴቶች ንጽህና መጠበቂያ ሞዴስና 800 ኩንታል ዱቄት ዛሬ ለማስረከብ እንግዲህ በማከላችን ተገኝቷል። የግሎባል አሊያንስ እና የአጋሮቹ ጥረት በዚህ ብቻ የሚያበቃ አይደለም። ሀገራችን እየተዳቀደባትን ወይም የተጋረጠባትን ችግር በድል ተወጣ ወደ መደበኛ ህይወታችን ተመልሰን ወደ ልማት እስክንመለስ ድረስ አጋርነቱን እንደሚያረጋግጥ እንጠብቃለን ወይም ተስፋ እናደርጋለን። በዚህ አካባቢ ብቻ ሳይሆን በሌሎች ሀገራችን ክልሎችም ለመሰል ሁኔታ ችግር በተጋረጠባቸው አካባቢዎችም መሰል ድጋፎች ማድረጉን ይቀጥላል። የዛሬውን አጠቃላይ ስጦታና አላማና ግቡ ምን እንደሆነ እንዲያስረዳን እንግዲህ ሀገራችን በተቸገረችበት ህዝቧና መንግስት እንዲሁም የፌደራል መከላከያ ሰራዊት በሚፈልገው ጊዜ ከጎን መሆን አለብኝ ብሎ ባህር አቋርጦ የመጣውን አርቲስትና አክቲቪስት ታማኝ በየነን ግሎባል አሊያንስን አስመልክቶ ሐሳብ እንዲሰጠን ወደ መድረክ እሱን ጋብዛለሁ። ሁላችሁም በድጋሚ እንኳን ደህና መጣችሁልን። በጣም አመሰግናለሁ። ስለሁሉም ነገር እግዚአብሔር የተመሰገነ ይሁን። እዚህ መድረክ ላይ የተገኛችሁ የክልሉ ባለስልጣኖች፣ የሚዲያ ተቋማት እና ይሄን ፕሮግራም የምትከታተሉ በሙሉ በግሎባል አሊያንስም ከልብ አመሰግናለሁ። ብዙ ስለ ግሎባል አሊያንስ ባወራ ደስ ይለኝ ነበር፣ ግን ጊዜውን ላለመውሰድ በጣም በትንሹ ግሎባል አሊያንስ በኢትዮጵያ ውስጥ ለሚከሰቱ ችግሮች፣ በዜጎች ላይ ለሚደርሱ በደሎች ብሎ የተቋቋመ ድርጅት ነው። ከተቋቋመበት ጊዜ አንስቶ ለረጅም ጊዜ አገልግሎት ሲሰጥ ቆይቷል። በቅርብ ጊዜ እንኳን በጌዲዮና ጉጂ በተከሰተው ግጭት ከአንድ ሚሊዮን ያላነሱ ዜጎቻችን ተፈናቅለው ነበር። እነሱን ወደ ቀያቸው በመመለስ ወደ 1700 ቤቶችን ከወርልድ ቪዥን ጋር በመሆን በማሰራት ከጎዳና ወደ ቤት አስገብቶ ባለፈው ዓመት በመጣን ጊዜ ያያችሁ ይመስለኛል ዜናውን። ከዛ በፊት በቡራዩም ለነበረው አደጋ በውጭ የሚኖረው ኢትዮጵያዊ ተረባርቦ እንደዚሁ ድጋፍ አድርጓል። በቅርቡ ደግሞ አሁን እኔ ከመጣው በኋላ እንደምታስታውሱት አገራችን ጦርነት ላይ ነች። በዚህ ጦርነት የሚጎዱ ዜጎች አሉ፣ የሰራዊቱ አባሎች ይጎዳሉ። ያን በቀላሉ ህክምና ማግኘት የሚችሉበትን መንገድ ለማመቻቸት ወቅታዊ የሆነ የቴክኖሎጂ ውጤት የሆነ መሳሪያ ወደ 15 ሚሊዮን ብር የሚጠጋ ለጤና ሚኒስቴር አስረክበናል። በኮቪድ ጊዜ ከ31 ሚሊዮን ብር ያላነሰ እርዳታም አድርገናል። ዛሬ ደግሞ የተገኘ ነው በተለይ ዜጎቻችን ይሄ ጦርነት በፈጠረው ችግር በተለይ ህዋት የተባለው ቡድን የአማራ መሬቶችን በወረረበት ሰዓት ብዙ ዜጎች ያለ ፍላጎታቸው ተፈናቅለው ከቤታቸው ውጭ ወድቀዋል። ይህንን ስናይ በውጭ የሚኖረው ኢትዮጵያዊ ከፍተኛ ርብርብ አድርጎ ለዜጎቻችን መድረስ አለብን የሚል ጥሪ ስናቀርብ በሚያስገርም ሁኔታ ትብብሩን ለማሳየት ሞክሯል። ዛሬ ግን the Children's Rights and Violence Prevention Fund የተሰኘ በኡጋንዳ የሚገኝ ግብረሰናይ ድርጅት ጋር በመተባበር ይኸው ዛሬ የምትመለከቱትን እርዳታ ከክልሉ በተደረገልን ጥናት ተደርጎ አስፈላጊ ናቸው የተባሉትን ቁሳቁሶች ይዘን ቀርበናል። እንግዲህ ምስሉን የሚዲያ ሰዎች ያገኛችሁ ይመስለናል። ይህን ስናደርግ በዚህ የአካባቢው አየር ሁኔታ ቀዝቃዛ በመሆኑ ቅድሚያ የተሰጠው ፍራሽና ብርድ ልብስ ነው። እንዲሁም ደግሞ ለጊዜያዊ ምግብ አገልግሎት የሚሆኑ ቁሳቁሶችን እንግዲህ ከ8.5 ሚሊዮን ብር ያላነሰ እርዳታ ነው ይዘን የመጣ ነው እና በዚህ አጋጣሚ በእውነት በተለይ የሲአርቪፒቪ የተሰኘው ድርጅት ላደረገልን ትብብር በተጎጂዎች ስም ከልብ አመሰግናለሁ። በተለይም የድርጅቱ ስራ አስፈጻሚ ዳይሬክተር አቶ ፋሲል ወልደማርያም ኪዳኔ ይባላሉ። ጉዳዩን በቅርበት በመከታተል
ዛሬ እናንተ ጋር እዚህ እስክንድር ስድረስ ላደረጉልን ትብብር በተጎጆች ስም ከልብ ነው እናመሰግነው። በቅርቡም ደግሞ ከዚህ በኋላ በአፋርና በጎንደር እንደዚሁ ከቤት ንብረታቸው ተፈናቅለው በችግር ላይ የሚገኙትን ዜጎቻችንን ለመርዳት በተለያየ የአሜሪካ ስቴት እንግዲህ አሁን ባለው ሁኔታ ሁሉም በየሰፈሩ በትምህርት ቤት በተለያየ ምክንያት እየተሰባሰበ እርዳታ ያደርጋል። ግን ሰብሰብ ያለ ለወገን ሊጠቅም በሚችል መንገድ ብናደርገው ብሎ ግሎባል ባደረገው ጥሪ መሰረት የተለያየ ስቴት ውስጥ የሚኖሩ ኢትዮጵያውያን ሂውስተን፣ ናሽቪል፣ ፊላደልፊያ፣ ፍሎሪዳ፣ አትላንታ እና ዳላስ በየግላቸው ለሀገር የሚጠቅም ከሆነ በማለት በግላቸው ተሰባስበው አንድ ላይ ከግሎባል አላያንስ ጋር በመሆን እርዳታው ጠርቀም ብሎ እንዲደርስልን ብለው ያዋጡት ገንዘብ አለ። እሱን ደግሞ በሚቀጥለው ዙር እናልባት ከሳምንት በኋላ ወደ አፋርና ጎንደር ተጉዘን እናደርሳለን። ዝርዝሩን በዛን ጊዜ አሳውቃለሁ። ግን ይሄ ዛሬ ብቻ ሳይሆን ግሎባል ከተቋቋመ ጀምሮ በፈቃደኝነት በነጻ አገልግሎት እየሰጡ ለወገኖቻችን እንድንደርስ ከፍተኛውን ጥረት ያደረጉትን የግሎባል አላያንስ የቦርድ አባሎችን እንዳመሰግን ጊዜ አንድ ደቂቃ እንድሰጡኝ ይፈልጋለሁ። ወይዘሮ ማዛ ሁንዱማ፣ ዶክተር አክሉክ ቢራራ፣ ፕሮፌሰር አቻሜለ ደበላ፣ አቶ ፀሐይ ደመቀ፣ አቶ ደጀኔ አሳዬ፣ አቶ በትሩ ገብረ እግዚአብሔር፣ አቶ ተፈራ ደምሴ፣ አቶ ዳንኤል አርጋው፣ አቶ አብራ ሲሳይና አቶ ከፍ ያለውን በእናንተ ስም ከልብ አመሰግናለሁ። እንግዲህ ድካማችሁ ፍሬ ያበራ ነው። እርዳታ በማድረግ ለወገኖቻችን ንድረስ ብላችሁ ገንዘባችሁን የሰጣችሁን ዜጎች ደግሞ ይሄው ሚዲያ ባለበት ባለስልጣኖች ባሉበት ሄደን ለተጎጂዎቹ በቀጥታ እናስረክባለን። ይህ ድጋፋችን ይህ ስሜታችን ግን መቀጠል አለበት። ሀገራችን ከፍተኛ ፈተና ውስጥ ገብታለች። ከዳር ዳር ተጠራርተው በማዕቀብ በተለያየ ምክንያት ሊያደክሙን ጉልበታችንን ሊያዝሉት ቢሞክሩም ከቆረጥ ከወሰን አባቶቻችን እንዳደረጉት በጣሊያን ወረራ ወቅት ዓለም በሙሉ ፊቱን ሲያዞርብን ማንንም ሳያማክሩ በጋራ ቆመው ነው ጠላትን የመለሱት። ዛሬም በውጭ የሚደረግብንን ተጽዕኖ ተቋቁመን በውጭ የምንኖረው ኢትዮጵያን ከህዝባችን ጋር አብረን ቆመን አንገቱን ቀና እንዲል የማድረግ ግዴታ አለብን። በተጨማሪ ደግሞ የኛ አብሮ መቆም እንደዚህ ድጋፍ ማድረግ ብቻ ሳይሆን ዛሬ አገሪቱ ለገጠማት ችግር ጉልበቷ በውጭ የሚኖረው ኢትዮጵያዊ ነውና ይሄን አጋጣሚ ተጠቅሜ ኢትዮጵያን በውጭ ያላችሁ ከዚህ ሰዓት ጀምሮ የምትልኩትን ለቤተሰብ ለተለያየ ምክንያት ገንዘባችሁን በቀጥታ በባንክ በመላክ የሀገሪቷን ኢኮኖሚ መሰረቱን እንድታጠብቁ ለአራት ለአምስት ብር ትርፍ ብለን በብላክ ማርኬት የምንመነዝረው ገንዘብ ወገናችንንም ሀገራችንን ይጎዳልና እስኪ እንደመጾም እስኪ እንደመጸለይ ለአንድ ስድስት ወር ከባንክ ውጭ አልልክም ብላችሁ ምላችሁ የምትልኩትን ገንዘብ በሙሉ በባንክ ካደረጋችሁ አሁን የገጠመንን የኢኮኖሚ ችግር መቋቋም እንችላለን እና ሁሉንም በጥረታችን በህብረታችን በኢትዮጵያዊነታችን እቺን የመከራ ቀን አልፈን የምንስቅበት አመሰግናለሁ። አርቲስትና አክቲቪስት አማኝ በየነ በኢትዮጵያና በኢትዮጵያን ችግሮች ጊዜ ቀድሞ ከመደርሱ ኢትዮጵያውያን ኪነ ጥበብ ባለሙያዎች መካከል አንዱ የሆነውን አርቲስት ደሳለኝ ኃይሉን በክብር ወደዚህ ወደ መድረክ ጋብዛለሁ። አመሰግናለሁ። የኔ ስም እንኳን ከታማኝ እኩል የሚጠራ አይደለም። እሱ ነው ጎትቶ ያስገባኝ የዛሬ 5 6 አመት። ስለዚህ በሱ ልክ ባይሆን ባልጠራ ደስ ይለኛል። የሱ ሪኮግኒሽን መሰጠት ስላለበት ማለት ነው። እንግዲህ መጀመሪያ ሁሉንም ነገር በፍቅም ታማኝም ስላሉት ከዚህ በላይ ብዙ መጨማመር ወይ መደጋገም አያስፈልግም። የቀሩ ነገሮችን ለመናገር መጀመሪያ ጋሽ በትሩ ገብረ እግዚአብሔር ታማኝ ነው እንደውም ያስታወሰኝ ረስቼው ነው እንጂ ራሱም ረስቶት ወረደ ሳይለው ባለቤቱ አርፋለች እና በሚቀጥለው አርብ ይቀበራል። እዚህ መጥተው አስከሬኑ የቀብር ስነ ስርዓቱ ይፈጸማል። ጋሽ በትሩ ማለት
የግሎባል አላያንስ ከመስራቾቹ አንዱ ነው። ጻፊ ሆኖ ብዙ ዘመን የሚሰራ አገልጋይ ባክቦናችን የሆነ በጣም ትልቅ ምንወደው እና ክብር አባታችን ነው። ቀድመ ማመስግኖታል ታማኝ ባለቤቱ እንግዲህ ይሄን ድርዳታ ስራ በመነሳራበት ጊዜ ሁሉ ብዙ ስራ እየሰራ ባለቤቱ በህመም ባለችበት ጊዜ ይሄን ስራ አስቀድሞ ስለሀገሩና ስለወገኑ እንደዚህ አይነትም ልጆች ስላሏት እንደዚህ አይነት አባቶችም ስላሏት ኢትዮጵያ አድለኛ ነች ክፎች ብቻ አይደሉም። ስለዚህ የሞተቹን ባለቤቱን ነፍሷን ይማር ለሱ መጽናናት እንዲሰጥልን እንመኛለን። ሁለተኛ ሌላው የግሎባል አላያንስ ያገሩስ አጋሮች አለን። ያው አስቀድሞ ስለሚከፋውና ታማኝ ውስጡ ስሜቱን ትስለሚል ስለረሳ እሱንም ያው ለመሙላት ነው። ያገሩስ የዚሁ የግሎባል አላያንስ አስተባባሪዎች አለን። እነሱንም ስማቸውን ጠርቼ ያው በታማኝ ስም አመሰግናለሁ። ወይም እናንተ ሪኮግኒሽን ብትሰጧቸው ያስፈልጋል። እኛ እዚህ ስለተገኘን እኛ ብቻ አይደለም የሰራ ነው። ዶክተር ማን ነው? ዶክተር ተዋበች ቢሻው፣ አቶ አማሃ መኮንን፣ አቶ መስዑድ በጣም ቴንኪው እግዚአብሔር ይስጥህ። የህግ ባለሙያ ነው አብሮን የሚሰራም ይለፋ ነው። ዶክተር ዳዊት በቀለ፣ አቶ ዮናስ ጎርፌ ወይም አርቲስት ዮናስ ጎርፌ፣ ጋዜጠኛ ክብረ ተስፋዬ፣ ጋዜጠኛ ካሳ ያው እንዲሁም እኔም አለሁባት በስሱ። ትልቅ ምስጋና ለእናንተ ለተባበራችሁ። እንደገና ይሄን በማስተባበር አርቲስት መንገሻ ተሰማ በፍቄ እግዚአብሔር ይስጣችሁ። ሌላ ማን ይርሰው? ክብሬ እነት ዝብት ሁሉም እዚህም የመጣችሁት በእውነት የሚዲያውና የአርቱ ሰው የኢትዮጵያ በጎ ፈቃደኞች ጋዜጠኞችና የኪነጥበብ ባለሙያዎች ለሰብአዊ መብቶች ማህበር አብሮን እነዚህ ሁሉ በመስራት እመቤት ወልደ ገብርኤል ብዙ በማሰባሰብ አቶ አልፍሬድ ቪቭ የመጠጥ ፋብሪካ ብዙ ላደረጋችሁልን ጸደኒያ ገብረ ማርቆስ ስላልቻለች ነው ልጅ ጧት ስታደርስ አምልጣናት ስራ የመጣ ነው። እነዚህ ሁሉ ሌሎች ስማችሁን የረሳ ነውም ካለን በረዳችሁን ሁሉ በግሎባል አላያንስ በውጭውም በዚህም ባለው ኢትዮጵያ ውስጥም ባለው ኮሚቴ ስም ከልብ እናመሰግናለን። በተለይ ጋዜጠኞች ወደ ሚሊዮኖች በማድረስ አገር ውስጥም የመንግስትም የገለም ወላ ፕሪንት ወላ ብሮድካስት ሚዲያዎች ሁላችሁንም እግዚአብሔር ይስጥልን። የኢትዮጵያ አምላክ እሱ እንግዲህ ይጠብቃችሁ። ሌላው ታማኝ ቅድም ምን ብሏል? ዶላር ቢያንስ ቢያንስ 3 ሚሊዮን በላይ ኢትዮጵያውያን ዳያስፖራዎች አሉ። የነ ቻይና የነ ህንድ ዳያስፖራ አንዱ ትልቅ ተግዳሮት የገጠመን ፖለቲካው ወይም ደግሞ የጦርነቱ ብቻ። ኢኮኖሚውን የውጭ ምንዛሬውና አገር ውስጥን ማይክሮ ኢኮኖሚውን ሁሉ ለማዳከም የሚሰሩ አካላት ይሄ አብሮ ካልተሰራ 120 ሚሊዮን ህዝብ በአገር ውስጥ አለ፣ 3 ሚሊዮን በላይ የሚሆን ዳያስፖራ አለ በሁሉም አገር። እዛ ያላችሁት ቅድም ታማኝ በነገረው ፎርም ከግሎባል አላያንስ ጋር በመቀናጀት ታማኝ ያለውን ወደ አገር ውስጥ ሬሚታንስ በመትልኩበት ጊዜ እያንዳንዱ 3 ሚሊዮን አንድ አስረኛው ብቻ 300 ሺህ ኢትዮጵያውያን አንድ 1000 ብር ወይም አንድ 1000 ዶላር የሚሆን በአመት በህጋዊ መንገድ ቢያስገቡ አስቡት። በገቢያቸው መጠን 5 ወይ 10 ወይ 2% ከሚያገኙት ገቢ ቢመጣ በአጓ ማዕቀብ ተጥሎብን የኢትዮጵያ ምርቶች እንዳይገዛ ወይም ደግሞ የውጭ ገበያ እንዳጋግንተን የውጭ ምንዛሬ እንዳናገኝ የሚጣሉትን ማዕቀቦች ማሸነፍ የሚቻለው ኢምፖርት እምናረጋቸውን ቀንሰን ከምንለብሳቸው ልብሶች ጫማዎች ጨምሮ በዚህ በአጓና በሌላ ገበያ እንዲያጡ የተደረጉትን የኢትዮጵያ አምራች ኢንዱስትሪዎች እና ማኑፋክቸሪንጎችን ውጪ ያላችሁት ኢትዮጵያዊ በተጨማሪ ስንመካከር ስለነበረ ማለት ነው። ውጪ ያላችሁ ኢትዮጵያዊ የኢትዮጵያን ምርቶች 3 ሚሊዮን የህፃናት ልብሶችን ጫማ ካልሲ የምትበሉትን ምግብ ከኢትዮጵያ ብትገዙ በሳምንት የ50 ዶላር በአመት 52 ሳምንት አለ የምትበሉትን የምትጠጡትን የምትለብሷቸውን ነገሮች በሙሉ ከኢትዮጵያ ቢገዛ በቢሊየን የሚቆጠሩ ዶላሮችን ወደ ሀገራችን ማስገባት እንችላለን። ይሄ አንዱ የትግል ፎርሙላ መሆን መቻል አለበት። ሬሚታንስ እንልክ ቀደም እንደተባለው በህጋዊ መንገድ ባንኩንም ታንኩንም ሌላውንም ይዘው ሲያርጉት የነበረውን ምታቁት በሄራዊ ባንኩንም ይዘውት ነበር። እንደገና የውጭ ምንዛሪውንም እዛው በሄራዊ ባንክ ጀርባ ኢትዮጵያ ሆቴል ጀርባ
የውጭ ምንዛሪው እንዴት እንደሚመነዘር መታቆሱ ስለዚህ ህጋዊው ጎጡን በመስራት አገሪቱ ኢኮኖሚ እንዲደቅ የተደረገውን ሁሉ ይሄ በመታገል የራሳችንን ምርት በመግዛት እንደገና ደግሞ ወደ ውጪ ያሉት ከዛ ሲገዙ ኤክስፖርትን አበረታታል ጓደኞቻችን አፍሪካውያን ሌሎች በአለም ያሉትን በሙሉ ሰፖርት እንዲያደርጉ ካደረግን በአስር ብናባዘው አንድ ሰው 10 ሰው በአመት በያሳምን 3 ሚሊዮን አፍሪካውያን ጥቁሮችን አሳምን አንድ ጃኬት አንድ ሱሪ እዚህ ሀገር ውስጥ ያለ ነው የውጭ ሀገር ልብሶችን መግዛት አቁመን የራሳችንን ብንገዛ 120 ሚሊዮን ስንት የሀገር ሀብት የውጭ ምንዛሬ አዳነን ማለት ስለዚህ ይሄን እንድንሰራ አደራ እንላለን ትግሉ በሁሉ መልክ ነው እርዳታ በመስጠት ብቻ አይደለም ኢትዮጵያውያን በእድር በውጭ ሀገር ያላችሁ በተለያየ መንገድ ግሎባል አላያንስ ሌላ ጥሪ የሚያደርገው ማህበር ያላችሁ አላችሁ ያካባቢ ማህበር እድር ያላችሁ አላችሁ ሌላም ሌላ ያን አቀናጅታችሁ 20000 30000 40000 50000 ዶላር ከግሎባል አላያንስ ጋር አሁን ሌሎች እንዳደረጉት እየተቀናጁ ካደረጋችሁ ግሎባል አላያንስ የሚሰራውን ስራ አስፋፍቶ ያደርጋል ስለዚህ በሚቀጥለው ሳምንት ቀደም ታማኝ እንደተናገረው በውጪ በአፋርና በጎንደር ከዚህ በፊት ያልደረስንባቸውን ደግሞ ተጨማሪ